መምህር ዲያቆን ሊና በለጠ ይሆናሉ። እርሳቸው ለሚናገሩበት ተናጋሪ አንደበት እኛም ለምንሰማበት ሰሚ ጆሮ አስተዋይ ጆሮ እግዚአብሔር አምላክ ያድለን። ወደ መምህራችን በስማ ወወል ወመንፈስ ቅዱስ አሃዱ አምላክ። በስማ ወወል ወመንፈስ ቅዱስ አሃዱ አምላክ። በስማ ወወል ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ይመስገን። ለቤታችን ያሳተ ለበረከቶች ሳንካን ሰማታት ወዳጆች በሕያው እግዚአብሔር ሰላምታ እንደምናመሻችሁ እንደናምሻችሁ እንደቆያችሁ አመናካችሁ እግዚአብሔር በእኔ በእናንተ በፍጥረታት ሁሉ አንደበት የተመሰገነ ይሁን። እግዚአብሔር ቢወድ እግዚአብሔር ቢፈቅድ ከትላንት በስቲያ የነበረው በቅዳሜ ከትላንት በስቲያ እሁድ ነው መሰለኝ ቅዳሜ ዕለት የእመቤታችንን የደብረ ምጥማቅ በዓል አክብረናል። ትምህርታችንም እመቤታችንን የተመለከተ እመቤታችንን ብቻ ሳይሆን የምናነሳውን የመጽሐፍ ቅዱስ ክፍል ላይ የሚመለከታቸው ሌሎችን ነፍስ ቤተክርስቲያን የመሰሉ ጉዳዮች አሉ። ያንን የተመለከተ ና ለትምህርታችን መነሻው የመጽሐፍ ቅዱስ ክፍል ማሌ መሀል ዘሰለሞን ምዕራፍ 6:10 ላይ ያለው ቅዱስ አለቃል የሚሆነው መኑ የእጅ ዛቲ ሄውስ ከመጎ ወብሪት ከመፀሐይ ሰናይት ከመወ መደንግስ ከመምጻተ ንጉስ። በአንድ ላይ ደግሞ መደንግስ ከመምጻተ ሰራዊተ ንጉስ ብሎ ይገልጻታል። ይህቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይ የሚጠራች፣ አላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማን ናት? ማናት? እንደ ጨረቃ የተዋበች ነች፣ እንደ ማለዳ ብርሃን የምታስደስት የምትጎበኝ። የቀትር ብርሃን ያስደነግጣል፣ ይጫጫናል፣ ወበቅ ይሆናል። የማለዳ ብርሃን ግን የምትጎበኝ ነው የምትሆነው የምታስደስት ነው። በማለዳ ብዙ ሰው ድቁ ይሆናል እና ይቺ እንደ ማለዳ ብርሃን የምትጎበኝ አለች። ቀጠለና እንደ ጨረቃ የተዋበች ሰናይ ከመወ ወብሪት ከመፀሐይ እንደ ፀሐይ ደግሞ የምታበራ። ቀጠለና ውበቷን እንዲህ እያረገጹ ብቻ አላለቀ። በመጨረሻ መደንግስ ከመንጉስ መደንግስ ከመምጻተ ሰራዊተ ንጉስ እንደ ንጉስ አመጣት የምታስደነግጥ ወይም ደግሞ አላማ ይዞ እንደተሰለፈ የጦር ሰራዊት የምታስደነግጥ ውብ እንደገና ደግሞ የምታስደነግጥ ይህቺ ማናት ሲጠየቅ፣ በሀገራችን የመጽሐፍ ትርጓሜ እንደው መልሱን እዚህ መልሰነው እያባራ ብናት ይሻላል እና ይህንን አንደኛ ለቤተ ክርስቲያን ይቀጽለዋል። ቤተ ክርስቲያን የክርስቶስ ሙሽራ ናት፣ ውብ ናት፣ እንደገና ደግሞ የምታሰራ ናት። እንደገናም ደግሞ ለእመቤታችንም ይቀጽለዋል። የግብፁም እዚህ ጋር ይተባበራል። እመቤታችን እጅግ ውብ ናት፣ እንደገና እጅግ የምታሰራ ናት። ግን ውብ ናት የምታሰራ ናት ስንል ምን ማለት ነው የሚለው እንዘረዝረዋለን። አሁንም የሁለቱም ትርጓሜ በተለይ ደግሞ የግሪኩ አስሮ ሰርቶ የሰው ነፍስም እንዲሁ ውብ ናት እንደገና ደግሞ የምታስደነግጥ ናት ብሎ ይገልጻታል። ለክርስቶስ ሙሽራ መሆን የቻለች የሰው ነፍስ ከላይ ሲጀምር በዚሁ መኃልየ መኃልይ ዘሰሎሞን ምዕራፍ 6:1 ላይ ስናየው አንቺ በሴቶች ዘንድ የተዋብሽ ሆይ
ከአንቺ ጋር እንፈልገው ዘንድ ውድሽ ወዴት ሄደ? ውድሽስ ወዴት ፈቀቀለ? ውዴ በገነቱ መንጋውን ያሰማራ ዘንድ አበባውን እንዲሰበስብ ዘንድ ወደ ሽቱ መደብ ወደ ገነቱ ወረደ። እኔ የውዴ ነኝ፣ ውዴም የኔ ነው። በሽቱ አበባ መካከል መንጋውን ያሰማራል። ወዳጄ ሆይ እንደ ቴርሳዊ ነሽ፣ እንደ ኢየሩሳሌም ያማርሽ ነሽ። ዓላማ ይዞ እንደተሰለፈ ሰራዊት ታሰሪያለሽ። ይህና ርዕሳችን ያደረገውን ቁጥር 10 ላይ ነው። እንደ ጨረቃው እንደ ፀሐይ ዓላማ ይዞ እንደተሰለፈ ሰራዊት ብሎ እንደገና የሚመጣበት ይህም ድግግሞሹ መሀሌ መሀሌ ዘሰሎሞን ላይ ያለው ሊቃውንቱ ሲያብራሩት ሲያጸናሙ ቤተክርስቲያንን መቤታችንን ነፍስን ክርስቶስ ሙሽራው እንዴት እንደወደዳቸው ሲያጸናሉ ደጋግሞ ይጠቅሳታል። ለምሳሌ በዚህ ክፍል ላይ በሌሎች ምዕራፎቹ ደጋግሞ እንደጠቀሰ የሱፍ አበባ ብሎ ይጠቅሳታል። ብዙ ጊዜ የሱፍ አበባ ነው ይችላል። ውዴ ወይም ደግሞ መቤታችንን በእሾ መካከል እንዳለች የሱፍ አበባ ብሎ ሲገልጽ አንድ ቦታ አለን። ከዚህ በፊትም በዚህ መድረክ እንደተማማርነው ለምሳሌ መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 1 ላይ እኔ የሳሮን ጽጌረዳ የቆላም አበባ ነኝ ብሎ ይቀጥልና በእሾ መካከል እንዳለ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት ይላል። ይህንን አዴን ሲተረጉሞ ሳሮን እስራኤል፣ ቆላ አሕዛብ፣ ክርስቶስ ለሁለቱም መጥቷልና የሳሮን ጽጌረዳ የቆላ አበባ ተብሎ ይጠራል። አንድም ይህና ደግሞ ከጎርጎሮ ዘምሲስ ጋር በመተባበር የሰው ነፍስ አበባ ትባላለች። አበባ የምታሳሳለች፣ አበባ ውብ ነች። ክርስቶስ የሚሳሳላቸው ስለሆኑ የሰው ነፍሶች ደግሞ ጉቦች ይባላሉ፣ አለሞች ይባላሉ ብለው እንደተረጎሙበት መንገድ ላይ ከዚህ በፊት ማንሳት ትዝ ይለናል። ስለዚህ የሱፍ አበባ ብሎ ገለጣት። እንደው ከላይ ያሉትን ብዙዎችን ተዋቸውና እስካሁን ካነበብነው ቲርሳ የሚለውን ቁጥር 4 ላይ ያለውን ተርጉመ ነው ወደ ቀጣይ በተጎበ ያለባቸው ዋና ዋናዎቹ ብቻ እየተረጎም ይለናል። ቁጥር 4 ላይ እንደ ቴርሳ ውብ ነሽ ይላል። እንደ ቴርሳ ውብ ነሽ፣ እንደ ኢየሩሳሌምም ያማርሽ ነሽ። ቴርሳ በሁለት መልኩ ተርጉመን ማየት እንችላለን። የመጀመሪያው በኦሪት ዘኍልቍ ምዕራፍ 26 ቁጥር 33 ላይ ቲርጻ የምትባል አንዲት ሴትን እናገኛለን። ይህቺ ሴት አባቷ ሰለጰአድ ይባላል። ሰለጰአድ ወንዶች ልጆች የሉትም፣ ሴቶች ግን 7 ልጆች አሉት ቲርጻ ጨምሮ። እናንብበውና ቀጥታ ቃሉ የኦፌርም ልጅ ሰለጰአድ ሴቶች ልጆች እንጂ ወንዶች ልጆች አልነበሩትም። የሰለጰአድ የሴቶች ልጆች ስም ማህለህ፣ ኑአ፣ ኤግላ፣ ሚልካ፣ ቲርጻ ነበረ ብሎ ይገልጸዋል። እነዚህ የሰለጰአድ ልጆች ሰለጰአድ ሀብት ነበረው፣ ርስት ነበረው። በዚያን ዘመን ደግሞ ርስትን ሀብትን አባት ወይም ደግሞ ባለርስቱ ሲሞት ሴቶች ልጆች መውረስ አይችሉም ነበር። ሰለጰአድ ደግሞ ያሉት ሴቶች ልጆች ብቻ ናቸው እንጂ ሀብቱን የሚወርስ ስሙን የሚያስጠራለት ወንድ ልጅ አልነበረው። እንደ ዘመኑ ቲርጻ ውብነት ውብ በመሆኗ ግን ተሽኮርመማ የምትቀር እንዲሁ ለክርስቶስ ውብ አልነበረችም። በመልኳ ውብናት፣ በመልኳ ሁሉም የሚጓጉላት ናት። ግን ደግሞ ከእህቶቿ ጋር በመሆን በቀጣዩ ምዕራፍ በዚሁ ዘኍልቍ 27 ከአንድ ጀምሮ እስከ 11 ስናነበው እነ ሙሴን ካገለችና እነ ኢያሱን ካገለችና ድርሻዬ ካልተሰጠኛለች ሴቶች ልጆች ቀና ብለው በዚያ መጠን የራስ መተማመን ኑሯቸው የሚጠይቁበት ዘመን አልነበረም። ያዘኝ ውብ የሆነችው ቴርሳ ግን እህቶቿ ይዛ ለእኛ ለሴቶችን አወራረስ አቆራረስ ይገባናል ብላ ተናገረች። በእርሷ ምክንያት ሕግ ተለወጠ። ልብ በሉ፣ ለወንዶች ብቻ የሚሆነው የአወራረስ ስርዓት አንድ አባት ምዕራፍ 27 በደንብ አብሉት፣ ሴት ልጆች ብቻ ቢኖሩት ከዛሬ በኋላ ለሴቶቹ አወራረስ አቆራረስ ይገባል እንጂ ወንድ ልጅ የለውም ተብሎ ሀብቱ እንዲሁ የሚተው አይሁን ተብሎ ህግ እንዲወጣ ምክንያት ነው። ስለዚህ ቲርጻ እጅግ ውብነት ውበቷ ብቻ ሳይሆን ደግሞ በዚህ የራስ መተማመኗ ደግሞ የምታስገነግል የተሳሳተ ነገር ካለ የምታረው ምንም እንኳን ሴት ብትሆን ሴት ዝቅ ተደርጋ በምትታይበት በዚያን ጊዜ ብትኖርም ከፍ ብላ ግን ታዲያ ህግን ጭምር ያስቀየረች በጸሎት ነው ጸልየው ከዚያ በኋላ ይህ ስርዓት የተገለጠላቸውና እንደዚህ ያደረገች ነበረች።
ስለዚህ እንደ ቲርሳ ውድናት ብሎ ገለጻት እቺ ወዳጅ ውዴ ብሎ የጠራት ሙሽራ ነው ማናት ከተባለ ባንዱ ትርጓሜ ነፍስ ናት ይላል ነፍስ ድርሻ ቲርሳ ድርሻ ያባታ ርስት እንደነበረ የነፍስ ድርሻ ደግሞ ክርስቶስ ነው ክርስቶስ ድርሻ አለ ስለዚህ ነፍስ ምንም አይነት ትግል ምንም አይነት ተጋድሎ አድርጋ ወራጇ ክርስቶስ ድርሻዋ ክርስቶስ ለማግኘት መጣር አለባት ለዚያ ነው እርሱ ስጋዬን ይበላ ደሜን ይጠጣ እኔ በርሱ እኖራለሁ እርሱ በእኔ ይኖራል እኔ እርሱ እኖራለሁ እርሱ የኔ ይሆናል ተብሎ የተነገረው አያችሁ ስለዚህ ድርሻዋን እንደጠየቀች ድርሻዋን የምትጠይቅ የምትታገል ቅድስና ይገባኛል የእግዚአብሔር ጸጋ ይገባኛል እኔ እኮ ወራሾች ከተባሉት ከቅድስላሴስ ልጆች መካከል አንዱ ነኝ ብላ የምትታገል ነፍስ እንደዚህ የጻጉን ነች ነፍሳችን እንደዛ እንድትሆን እግዚአብሔር አምላክ ይርዳል ይሄን ብቻ አይደለም ግን እንደዚህ የጻጉ የተባለችው ቤተክርስቲያን ናት ቤተክርስቲያን እንደዚህ የጻጉ ናት ህጓን ስናየው ውበት የሞላበት ነው በኋላ ይመጣበታለን ውበት አንዱ መገለጫው ትህትና ነው ቅድስላሴ ውብ ናት ሲባል እንሰማለን አይደል በመልኳ ብቻ ይመስላቸው ብዙ ውበቶች አሉ በዚያ ዘመን ብዙ ውበቶች ግን በመልኳ ብቻ አይደለም ትህትናዋ ውበቷ ነው የሴት ልጅ ውበቷ ትህትናዋ ቅንነቷ እርጋቷ ይባላል እና ቅድስት አርሴማ ፍጹም የተረጋጋች ፍጹም የቀናች ፍጹም ትህት ነበረች እና ትህትና ዋና ውበት ተደርጎ በክርስትና ይታያል ውቦች የሚባሉት የቅዱሳን ነፍሶች ለዚያ ነው አካላዊ መልካቸው በስዕላት ላይ እንኳን የማይጨንቀን ለዚያ ነው ግን ውቦች ናቸው የሚያስጠላ ቅዱስ ብለን አስበን አናውቅም ሁሉም ውቦች ናቸው የእግዚአብሔር አገቦች ናቸው ስለዚህ እንደ ቲርሳ ውብ የተባለችው ቤተክርስቲያን በትህትኗ ቀኝህን ሲመታ ምንን ስትላለች ግራህን ሲመታ ቀኝህን ስት አያችሁ ይሄ ውበቷ ነው የቤተክርስቲያን ሰይፍ ለሚያነሱባችሁ በሰይፍ አትመልሷቸው ክፉን ለሚያደርጉ በክፉ አትመልሷቸው እያለ ትናገራለች ይሄ የቤተክርስቲያን ውበቷ ነው ውበቷ በሙ የምስራቅ ቤተክርስቲያን በተለይ ልዩ ውበቷ እንዲህ አይነቱ ነገር ነው ውበት ሌላ ትርጓሜ ማለት በምሳሌ መጨረሻ ላይ ሳያከበቃ እንጠቀልለዋል እኔ ኦርቶዶክሳዊነት ነው ግን የቤተክርስቲያን ውበቷ ይሄ ነው ግን ምንም እንዲህ ብትሆን ቤተክርስቲያን በማቴዎስ 16 ላይ እንደተጻፈን የሲኦል አናቀጸ ሲኦል የሲኦል ደጆች ይወጋታል አለ ይወጋታል ይፈትሏታል ግን ምን አይሏትም ተብሏል አይችሏትም አያችሁ መደንግስ ነች የምታስገለግጥ ነች ዲያብሎስ ጦሩ ሁሉ መጎሮ ጨረሳለ ብዙ ያንጻፈው ቤተክርስቲያን ግን አሸንፋ አላሸንፋትም በእውነት እነዚህ ህፃ ውብ ብትሆን ደግሞ መደንግስ ነች የምታስገለግጥ ክፎችን ብታስገለግጥ ክፎችን ምትረብሽ ዲያብሎስን የምታስገለግጥ እነዚያ ነው መቤታችንን እንደዚያ ናት ፍጹም ትህት የሆነች መቤታችንን እጅግ ውብ እንደውም ከፍጡራን ሁሉ እጅግ የተዋበች ናት ስለ እርሷ ውበት እስኪ እንደው በግልጽ ውበቷን የነገረንን አንድ ቅዱስ ሊቅን እናንሳ ዲዮናሲዮስ ዳሪዮስ ፋጎስ በረከቱ በሁላችን እናግኛል ይህ ዲዮናሲዮስ ዳሪዮስ ዲዮናሲዮስ ሚባሉ ሁለት አሉ አንዱ ዘእስክንድርያ ነው ሌሎችን እንደው በሰፊ የሚታወቁት አንዱ ደግሞ ዲዮናሲዮስ ዳሪዮስ ፋጎስ የሚባሉ ነው ዲዮናሲዮስ ዘእስክንድርያ የእስክንድርያ ሊቀ ጳጳስ የነበረ ነው በኋለኛ ዘመን የነበረ ነው ዲዮናሲዮስ ዳሪዮስ ፋጎስ ግን ክርስቶስ በነበረበት ዘመን የነበረ የሐዋርያት ሥራ ላይ ታሪኩ የተደረሰ በተለይ የቅዱስ ጳውሎስ ነገር ሲነገር ቅዱስ ጳውሎስ በአቴና በአርዮስ ፋጎስ እንዳስተማረው እንዳቀመጠው የተገለጸ በሐዋርያት ሥራ ላይ እናገኘዋለን እና ይህ ዲዮናሲዮስ ዳሪዮስ ፋጎስ በአቴና ሄለኒስቲክ ስተዲስ የሚባሉትን ፊሎሶፊካል የግሪክ ፍልስፍና የጽር ፍልስፍና በሙሉ ያጠና ነበረ በዚያ በአርዮስ ፋጎስ የሚባል የታወቀ የንግግር ቦታ ነው እና በዚያ የተማረ የተደነቀ ነበር በዚህ ግን አላበቃ እውቀትን አብዝቶ የሚወድ ስለነበረ ወደ ግብፅ በመሄድም ደግሞ ሄሊዮፖሊስ በምትባል ቦታ ወይም ከተማ ስነ ከዋክብትንም አጥንቷል ዛሬ ስነ ከዋክብት ዞዲያክ ሳይንስ ነው የምንለው ብዙ ነገሩን በነገራችን ላይ የዞዲያክ ሳይንስ ከቤተ ክርስቲያን አስተምሮ በተለይ እሳት ነፋስ ውሃ መሬት ከምንለው የወሰደ ነው በስፋት ስንመረምረው እና ስነ ከዋክብትን ደግሞ በዚያች ሄሊዮፖሊስ በተባለች ከተማ በተለይ ጓደኛው አፖሎፎኖስ የሚባል አለና ከእሱ ጋር በደንብ አጥንቶ ነበር ታዲያ በዚች ከተማ እያለ በአንድ ከዕለታት በአንዱ ቀን ቀን ላይ
ማታ ፀሐይ ትጨልማለች ቀን ላይ ፀሐይ ጨልማለች እዚያ ባለበት አካባቢ ከዋክብት ተረገፉ ጨረቃ ደመቀች ምድር ተንቀጠቀጠች እንዲህ የሆነው በመጽሐፍት የምናውቀው ምን ሲሆን ክርስቶስ በተሰቀለ ጊዜ አይደለ እንዲህ ሆኖ አየ ደነገጠ ስለዚህ እሱ በተማረው የስነ ከዋክብት ትምህርት ዘው መፈላሰፍ ጀመረ እንዲህ የሚሆነው በእኛ ትምህርት መሰረት አቀድ የምትባል አንድ ኮከብ አለችና እሷ ስትወጣ ነው ያቺ ወጣ ይሆን ብሎ የከዋክብት መጽሐፍት ሁሉ መረመረ አቀድ የምትወጣበት አይደለም አልወጣች ያቺ ኮከብ ሁለተኛ ምድርም ተለዋውጧል ምድርም ተለዋውጣው ደግሞ ባህራት ሲነዋወጡ ነው ስለዚህ ባህር ተናውጦ ይሆን ብሎ መረመረ ባህርም አልተናወጠ ስለዚህ ምስጢር አብዝቶ መመርመር ጀመረ መልስ ሲያጣ ወደ ዕቃ ቤቱ ገባና ወነሳ አስተላለፈ ዘውት መዳሉ አለ አንድ መጽሐፍን አነሳ የፍልስፍና መጽሐፍን እና እዛ መጽሐፍ ላይ አንድ ጽሑፍን አገኘ አርብለት የምንለው በስክረቱ እልመክሉን ወረደ ሀበልያሁ ወያሁ ሰቀሉ የሚለውን ንባብ አገኘ ይህን ሲያገኝ ማንን እንደሆነ ያቀን ሰቀሉት የሚለው ብቻ እንዲሁ አሰበ ተመራመረ ግን በፍጹም ትትና ማልቀስ ጀመረ ከላይ አልቀመጥም ብሎ ምንጣፍ አለጠፈ እዚያ ወደቀና በፍጹም ሀዘን ሲያዝን ሲያለቅስ ሁለት ኡሲፎስና አርያኖስ የተባሉ ደቀ መዛሙርቱ አሉ መጥተው ምን ሆንክ ንገረለኝ አሉት ዝም ብሎ ያለቅሳል ንገረና አሉት መጨረሻ ላይ ይሄ ያነበበውን ነገር ከመጽሐፉ ላይ ያገኘውን እመክሩን ወረደ ሀበልያሁ ወያሁ ሰቀልዎ የሚለውን ነገራቸው በብርት ላይ ጻፉት አላቸው ጻፉት እንደዚህ አሁነው ቆዩ እነሱ እያቀሙ እሱም እያቀረ ምስጢሩ ሳይገለጥል ማን ነው የተሰቀለው እያለየ መረመረ ኋላ ላይ በአንድ ወቅት ቅዱስ ጳውሎስ ለሐዋርያዊ አገልግሎት ወደ አቴና መጣና ሲያስተምር ስለዚህ ነገር መናገሩ ሰሙ አስጠራው የከበረ ሰው ነው ዲዮናሲስ በዚያ ከተማ ውስጥ አስጠራውና ምንድን ነው የምትለው እስኪ ንገረኝ አለ ስለ ክርስቶስ ከልደቱ ጀምሮ ከትንቢቱ ከኋላ ጀምሮ እስከ እርገቱ ድረስ ያለውን በደንብ አስተማረ ስለ አምላክነቱ አምላክ ወሰብ ስለመሆኑ አስተማረ ልክ ይህን ሲያስተምረው አንድ ጥያቄን ጠየቀ ዲዮናሲስ እንደው እንዲህ የምትሆን የምትል ከሆነ ክርስቶስ የተሰቀለበት ዘመኑ ምን ዘመን ነው? ወሩ ምን ወር ነው? እለቱስ ምንድን ነው? ጊዜውስ ምንድን ነው? ብሎ ጠየቀ ዘመኑ ዘመነ ማርቆስ እንግዲህ ክርስቶስ ሲሰቀል ፀሐይ ጨልማለች ጨረቃ ደመስላለች ከዋክብት ተረግፈዋል ምድር ተናውጣለች ይህንን ተአምርም አብሮ ስለነገረው እነዛን ሰባቱን ተአምራት አብሮ ስለነገረው መች ነው ዘመኑ ብሎ ጠየቀው ዘመኑ ዘመነ ማርቆስ ወሩ ወርሃ መጋቢት እለቱ እለታል ጊዜው ደግሞ ቀትር ነበረ እንዲህ ሲለው እግሩ ስር ተደፋና ዲዮናስዮስ ስቅስቅ ብሎ አለቀሰ ምክንያቱም ፀሐይ እንዲህ ስትሆን ጨረቃ እንዲህ ስትሆን ከዋክብት እንዲህ ሲሆኑ አይቷለች ምስጢሩን ሲሻው ከልቡ ሲሻው ቆይቷል ከልቡ ሲሻው ልክ እንደነዛ ሴቶች እኔ ይህን ታሪክ ሳስብ እነዚያ ሴቶች ትዝ ይልኛል ማቴዎስ አንድ ላይ የተገለጹ ሶስት ሴቶች ብቻ አሉ አይደል ሶስት ሴቶች ብቻ እንደው በሰፊው ወይም በሌላ ትምህርት ማየት ይገባል ሶስቱም ሴቶች ይጠቀሳሉ ተብለው የሚታሰቡ አይደለም በክርስቶስ የዘር ሐረግ ላይ የአብርሃም ሚስት ሳራ ተጠቀሰችው አብርሃም ይስሐቅ ወለደ ተባለ እንጂ እንዲህ ያለ ሲሄ እነ ርብቃ እነ ራሔል አልተጠቀሱ እነዚህ ሁሉ ግን ትዕማር ሩትና ረሃብ ተጠቀሱ ለምን ተጠቀሱ ሩት ጭራሽ ሞዓባዊት ነበረች እስራኤላዊትም አይደለም ትዕማር ዘማዊት ባትሆን ከአሕዛብ ወገን ሆና ከእስራኤል ሳትሆን ዘሙታ ይሁዳን አሳስታ ዛራና ፋሬስን ወለደች ነች እንደምታውቁት ራኬብ ደግሞ ዘትትረከብ ለሁሉ ነው ስማሙ ረሃብ ራኬብ ይላታል ሁሉም የሚያገኛት በዝሙት ዘማዊት ነበረች ማለት ነው ራኬብ ሶስቱ በትውልድ ሐረጉ ላይ ተጠቀሱ ሶስቱ ለምንድን ነው ከመሻታቸው የተነሳ ይላሉ ሊቃውንት ክርስቶስን አጥብቀው ከመሻታቸው የተነሳ በእውነት ነፍሳችን እንደዛ እንድንሻ እነዚህ ቅዱሳን ያማሉ አብዝተው ከመሻታቸው የተነሳ አንድ ፈላስፋ አንዱን ወደ አንድ ፈላስፋ ይሄድ አንድ ሰው ያ ፈላስፋ ሁሉ ጊዜ ይጠቀጭቋል እግዚአብሔርን አሳየኝ ይላል እግዚአብሔርን አሳየኝ አንድ ቀን ያ ፈላስፋ ያንን ጠያቂ ይወስደውና ወንዝ ዳር እግዚአብሔርን ማየት ትፈልጋለህ አለ
አው ምን ያህል ነው ማለት ፈልጉ በጣም ፈልጋለሁ እንደሱ ፈልጉ ነገር ይገኛል ወሰደውና ወደ ባህሩ ውስጥ ዘፈቀ ደፈረ መተንፈስ አቃተ ምን ትላላችሁ መምህራችሁ እንደዛ ያደርጋችሁ ወስዶ ባህሩ ያለ ምን ይመስል ያስተረግጣል አይደል ከዛ ተወራጨ ጉልበተኛ ነው ወጣተው እንደምን ተፈራጭቶ አምጥቶ ወጣና እኔ እግዚአብሔርን አሳይኝ እንጂ መሞት ፈልጋለሁ አልኩ ብሎ ተቆጣ እሳቸው አረጋጉትና እዚህ ውስጥ ደፍቄ ሳለው በጣም ስትሻው ስትፈልጉ የነበረው ነገር ምንድን ነው አሉት አየህ አላቸው እንግዲያውስ ልክ የዛን ያህል እግዚአብሔርን ስትሻው ወደ እኔ ና አሉት በዚያ መጠን እንድንሻው እግዚአብሔር አምላክ ይርዳን በእውነት በዚያ መጠን እንድንፈልገው ይርዳል እኛ ብዙ ጊዜ አንደበታችን ይፈልገዋል ውስጣችን ግን ያን ያህል ምግብን ለመፈለግ የምንሮጠውን ያህል እግዚአብሔርን ለመፈለግ አንሮጥም እንድንሮጥ እንደዛ እግዚአብሔር አምላክ ይርዳል እና እነዚያ ሴቶች እንዲያሚፈልጉ እንደነበረው ዲዮናሲዮስም እንደዚህ ይፈልግ የነበረ ነው ክርስቶስን ለማየት ልክ ቅዱስ ዮሐንስ ስዕሉን የሳለለትን እናውቃለን አይደለ ያ በሌላ ቦታ የነበረው ንጉስ እሱ በጣም ሲሻው እኮ ነው ይህ በረከት የተደረገለት ቅዱስ ሉቃስን የሳለለት እንደዛው እና በእውነት ያንን መሻት በልቡናችን ያሳደረብን ስለዚህ ዲዮናሲዮስ ስንት ዘመን ሙሉ ያሻውን ነገር አገኘዋ መልሱ ተመለሰለት ስቅስቅ ብሎ ቅዱስ ጳውሎስ እግር ስር ተደፍቶ አለቀሰ ቅዱስ ጳውሎስ አጠመቀው የአቴና ሊቀ ጳጳስ አደረገው ከዚያ ሶስት ዓመት አብሮ አስተማሪ እዚያ አካባቢ ቅዱስ ጳውሎስ ተለየ እንግዲህ በቅዱስ ጳውሎስ ዘመን ነው እመቤታችንም በሕይወተ ሥጋ ነበረች እዚያን ጊዜ እና ስለ ክርስቶስ አጥልቆ ባሰበ ቁጥር ስለ እመቤታችን አጥልቆ ያስባል አያችሁ ስለ ክርስቶስ አጥልቆ ማሰብ ማለት ስለ እመቤታችን ማሰብ ነው ክርስቶስን አስቦ እመቤታችንን የማያስብ በእውነት የሚያስበው ክርስቶስ ሐዋርያው በመልእክቱ እንደተናገረው ያንን ሌላ ክርስቶስ የተባለው መሆን አለበት ክርስቶስን አጥልቆ የሚያስብ ስለ እመቤታችን አለማሰብ አይቻለው እንድናስበው እግዚአብሔር አምላክ ይርዳል አጥልቆ ያስብ ስለነበረ እለት እለት የሚጨነቀው ነገር ክርስቶስን እያሰበ ስለሆነ ልክ እንደ ዮሐንስ ወንጌላዊ ሰባ ዘመን ሙሉ ፊቱ ቋጥሮ ነበር አይደል ስለማን እያሰበ ስለ ክርስቶስ ሐዘን ግን እንደው ስለ ክርስቶስ ሐዘን ሰባ ዓመት ሙሉ ፊቱ ቋጥሮ ያዝን ነበር ቁጽሮ ደጽ ተባለ እንላለን እመቤታችን የተሰጠችው ለማን ነው ለሱ ስለ ክርስቶስ በማሰብ ውስጥ እሷ አለችና አያችሁ ስለሱ አጥልቆ አሰበ ማለት ስለሷም እያሰበ ነው ስለ ሐዘኑ አሰበ ማለት ስለ ሐዘኗ እያሰበ ነው ስለነቱን አስቦ አምስቱን ሐዘናት የሷም ያስብ ማለት ነው ወነተኛ የሆነ እንደዚያ ነው ዲዮናሲዮስ ክርስቶስን ባሰበ ቁጥር እመቤታችን በሕይወተ ሥጋ እንዳለች አቃ እርሷን ሊያያት እጅግ ይጓጓ ነበር እጅግ ይጓጓ ነበር ታዲያ መሄድ አለብኝ አለና ከአቴና ወደ ኢየሩሳሌም ሄደ ያን ጊዜ በዮሐንስ ቤት ውስጥ ነበረች እመቤታችን አገኛት ካገኛት በኋላ የተናገረው ነገር ግን ያስደንቃል ስለ ውበቷ ስለ እመቤታችን በአጭሩ የሚነገረው ልግለጽላችሁና እሱ ያለውን ሙሉን አነብላችኋለሁ እንዲህ አለ እኔ አስቀድሜ የተማርኩ ባልሆን ኖሮ ስለ ክርስቶስ ወይም ደግሞ ስለ ክርስቶስ የማላውቅ ብሆን ኖሮ ልክ እሷን ሳያት እሷ ነች ክርስቶስ ብዬ እወራረድ ነበር ከግርማዋ ከውበቷ ከልዕልትነቷ የተነሳ እስኪ እናንብበው አራት መጽሐፍት ጽፏል ስለ መላእክት ስለ እግዚአብሔር ስሞች ጽፏል መልእክታት ጽፏል ወደ 10 መልእክታት አንዱ መልእክታት እንዳንድ ስለሚቆጠሩ ነው አንዱ ለቅዱስ ጳውሎስ የጻፈው መልእክቱ ዲዮናሲዮስ እና እዚያ ላይ እንዲህ አለ ስለመቤታችን ሲገልጽ ፍጹም የባህሪ አምላክ በሆነው በእግዚአብሔር ምስክርነት እንደዚህ ባለ መለኮታዊ ኃይልና በእግዚአብሔር ጸጋ የተመላ ምንም ነገር የለም ማንም ሰው ባይኖች ያየሁትን ነገር ይረዳልኝ ፈጽሞ አይቻለኝ ከዮሐንስ ጋር እያለሁ በሰማይ ላይ እንዳለችው ፀሐይ ከሐዋርያት መካከል ደምቃ ከምታበራው በቅድስት ድንግል ማርያም ፊት ለምስክርነት ስቀር ለመግለጽ አዳጋች ነገር እንደገጠመኝ ተናዝዣለሁ። ከፊቴ መለኮታዊ ብርሃን ያደረባት እግዚአብሔር ጸጋ ሲያንጸባርቅብኝ መንፈሴን አሸጋግሯታል። ለመግለጽ እጅግ አዳጋች የሆኑትን መዓዛዎች ስመለከት በከፍተኛ ደስታ በመመላቴ ሰውነቴ ተዝለፈለፈብኝ ተብረከረከብኝ መንፈሴ እነዚህን ምልክቶችና
የዘላለማዊ የልጇ ግርማዊነትና ሰማያዊ ኃይልን መቋቋም ፈጽሞ ተሳናት። በእርሷ ያለው ጸጋ ደግሞ ልቤን መልቶት መንፈሴን አንቀጠቀጠው። እኔ ባንክሮ ከተመለከትኳት እጅጉን ከተባረከችው ከእርሷ ፊት መቆም ፈጽሞ አይቻልም ሲገለጽ መደም ግጽ ብቻያችሁ እጅግ ውብ ነች። ወረታስ ደረገጠው እንደገና ደግሞ መደም ግጽ ብቻ የምታስደነግጥ ልክ ንጉስ ቢመጣ እንዴት ነው? እኛ እንኳን ንጉስ ይቅርና መንገድ ላይ ዱላውን እንዲህ ያወዛወዛ አንድ ፌዴራል ስናይ እንዴት ነው የምንደነግጠው? አያችሁ አላማ ይዞ እንደተሰለፈ ሰራዊት የምታስደነግጣለች። ሰልፏ እንደዛ የሆነ አላማ ይዞ እንደተሰለፈ ሰራዊት ሰራዊት ሲመጣ እንዴት እንደነግጥ ይሆን? ፖሊስ ስናይ የምንደነግጥ እኛ ንጉስ ከነ ሰራዊቱ ጦሩን ሰይፋቸውን በዛው መሳሪያ ከባብ ነው ሲመጡ እንዴት ያስደነግጣል? ከዚያም በላይ የምታስደነግጥ ናት እሷ። ከዚያም በላይ ነው ውበቷ ሲገለጽ ከፀሐይ ከጨረቃ የተነጻጸረችበትን እንመጣለን። ግን የሚደንቀው ቤተክርስቲያንም እንዲሁ ናት። ለቤተክርስቲያንም ይተረጎማል፣ ለነፍስም ይተረጎማል። ነፍሳችን ምንም ትሄት ብትሆን እንዲህ የምታስደነግጥ ነች። በኋላ የባስልዮስ ናለ ታሪክ እናነሳለን ጊዜ ካለ። ፍጹም ትሁት ቢሆንም ውብ ነው በትህትና እንደገና ደግሞ መደንግስ ነው። ነገስታቱ እስኪደነቁበት ድረስ ይደነግጡበት ነበረ፣ ይደነግጡበት በእነሱ ፊት በጥላት ይቆም ነበረ። አያችሁ ጥዋን ትሁታን ነበሩ አሉ እና እንዲህ ብሎ ገለጻት። በእውነት በረከቱ በሁላችንም ላይ ይደር። ስለዚህ እንደ ቴርሳ ውብ ነሽ የተባለው ይሄንን መያዝ ነው። ቴርሳ ማለት በሌላ ትርጓሜ የዕብራይስጥ ቃል ነው። ውብ ማነው? ደስታ ማለት ነው። ምን ማለት ነው? ደስታ ማለት ነው። ቴርሳ ማለት ደስታ ማለት ምን ማለት ነው? አንድ ሰው አሁን ክስትር ብሎ እንዲህ ብሎ ከተቀመጠ ደስ ብሎ ታደገል ይተላላችሁ እንላለን እንዴ? ፈገግ ብሎ ስቆ ስናየውሳ ደስተኛ ነው ገሪ እኮ ሁሉ ጊዜ በቃ ጥርስ በጥርስ ነው አይደል የምንለው? ግን ደስታ እንዲህ ነው። ቁጹረ ገጽ የተባለ ዮሐንስ ሰባ ዘመን ፊቱን ቋጥሮ የኖረ ደስተኛ አይደለም ማለት ነው? እመቤታችን የሳቀችበት የወንጌል ክፍል የሚነግር ሳቀች ስትባል ሰምተን እናውቃለን? አዘነች ማለት አለቀሰች። አምስቱን ሀዘናት ተብሎ ሲታሰብላት ስታለቅስ ስታዝን በዚህ ነው እናት ስትሰደድ ገና በማህፀን ጀምሮ እኮ ሲያሳባት ነበረ። በማህፀን ሳለች ጀምሮ ታምርን ተሰራ ስለነበር እስከ ሞቷ ድረስ ሞታ እንኳን የዚያን ጊዜ እንኳን አልተዋትም አይደል? እናቃጥላለን ብሎ ሲያሳባት አልነበር ነካውፋኔ? ስለዚህ ከጽንሰቷ እስከ እርግቷ ሲያሳብባት የነበረች ልጅ እመቤታችን የቱ ጋር የሳቀች ግን ምን አላት? ቅዱስ ገብርኤል መጣና ተፈስሂ ደስተኛይቱ ሆይ ምን ይበልሽ? ክርስቶስን በመጽነስሽ ደስ ይበልሽ። ከዚያም በፊት ግን ምን ነበርሽ? ደስተኛ ነበርሽ። ደስተኛይቱ ሆይ ደስ ይበልሽ። አያችሁ ምድራዊ ፈንጠዝያ ዓለምን ቀጨው የምንልበት ጭፈራ የሚያል ኳሱም ይሁን ፊልሙም ይሁን የስሜታችንን የሚቆጣጠረው ነገር እሱ አይደለም ዋናው። መንፈሳዊ ደስታ ለካ ይለያል፣ በተመስጦ የሚገኝ እያዘኑ መደሰት አለ ለካ። የሚያዝኑ ብፁዓን ናቸው የተባለው ለካ በዚያ ነው። ስለዚህ ቴርሳ ማለት ደስታ ነው። እንደ ቴርሳ ምነሽ እንዳንቺ ደስተኛ የለም። ደስታ የቅድስና መለኪያ ነው። እንደ ቅዱሳን ፍጹም ደስተኛ የለም የለም፣ እንደ እሷ ደግሞ የተቀደሰ የለም። ስለዚህ እንደ እሷ ደስተኛም የለም። ሆነ ደስተኛ ይቶ ደስ ይበልሽ ያላት ለዚያ ነው። ለዚያ ነው እንደዚያ እንድንሆን እግዚአብሔር አምላክ ይርዳል። እሷ መሆን አንችልም፣ ግን እሷ መሆን የሚችል ፍጥረትም የለም። ግን እንደ ቅዱሳን እንድንሆን እግዚአብሔር አምላክ ይርዳል። ሁላችንም በረከታቸው በሁላችንም ላይ ይደር። ይቀጥልና ከዚሁ ክፍል ላይ ካሉት ደግሞ ሙሉን እንተርጉም ካለን አንችልም። እስከ አራት ያለውን አይተን ቴርሳን ብቻ ነው ያወጣን እና የሱፍ አበባ የሚለውን እንኳን ወዳጅ ሆይ እንደ ሱፍ አበባ የሚለውን የእነ አባ ጊዮርጊስን የእነ ገብረ ማርያምን የእነ አባ ጽጌ ድንግልን እያነሳን አላየንም። ልብ በሉ ብዙ ነው ውስጥ ያለው ምስጢር። ከስምንት እስከ አስር ያለው ብዙዎች የሚስቱበትም ስለሆነ ለምሳሌ 60 ነገስታት 80 ቁባቶች እልፍ ደናግላን አሉ እያለ ይናገራል። ለሰለሞን በተለይ ሚስት ቁባት ሲባል የሚደናገሩ አሉ አይደል? ምስጢር የሌለው የሚመስላቸው ወዳጄ ውዴ የሚለውን የሚደናገሩበት እንዳሉ ሁሉ። ስለዚህ ቁጥር ስምንት ላይ ያለው እሱን ቃል እስኪ ለመፍታት እንሞክር። በዚሁ በምዕራፍ ስድስት ቁጥር
8 ላይ 60 ንግስታት 80 ቁባቶች ቁጥር የሌላቸው ቆነጃጅት አሉ። ርግቤን መደምደሚያዬም አንዲት ናት። ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት። ቆነጃጅትም አይተው አይሞገሷት፣ ንግስታትና ቁባቶችም አመሰገኗት ይላል። ስንት ንግስታት አለ? እርሱ ንጉስ ሆነ። ንግስታት የተባሉት በሚስት የሚታሰሩ ናቸው አይደል? አይደል እንዴ? አንድ ሙሽራ የተባሉ ውዴ የተባሉ እሱ አለ አይደል? ስለዚህ ግልጽ ናት። ቁባት ደግሞ ቁባት የሚያስቀምጡ ሰዎች በግልጽ ያስቀምጣሉ እንዴ? ደብቆ ነው አይደል? ድብቅ ነው ቁባት ደግሞ። 60 ንግስታት ለምን አለ? 60 ንግስታት የተባሉት ምንድናቸው የሚለውን ግብጻውያን ሊቃውንት ሲፈቱት 12 የእግዚአብሔር መንግስት ቁጥር ነው ይላል። ስም ቁጥር 12 ቁጥር። በነገራችን ላይ ቁጥር በራሱ ይጠናል። ኒውሜሮሎጂስቶች የሚባሉ የቁጥር ተመራማሪዎች አሉ። ቁጥርን የሚያጠኑ በቴዎሎጂ ቁጥርን የሚያጠኑ አሉ። እና ለምሳሌ ፈረንጆች ብዙ ጊዜ ከሰማችሁ ውጭ ሀገር አንዳንድ ሆቴሎች ላይ በተለይ ምዕራባውያን ጋር በጣም የሚጠላው ቁጥር ምንድን ነው? 13 አይደለ? ስለዚህ ሆቴል ላይ እድለቢስ ስለሚሉት መኝታ ክፍሎች 12 ብለው 13 ነው 14 ቁጥር ነው ያለው። 13 የሚያድርበት የለማ ይፈሩታል ሁሉ። ግን በእኛ ትርጓሜ ስንመጣ ደግሞ 13 የኔ ሰው የካም መታሰቢያ በሚለው መጽሐፋቸው 13 የማን ቁጥር ነው ብለውታል። 13 እና 14 የአዳም የክርስቶስ የሔዋን ቁጥር የመቤታችን ቁጥር ብለው ያስቀምጡታል። እና ሔዋን የሚለው አዳም የሚለው ሲፈታ 13 እና 14 ቁጥር ላይ ይመጣል። ይሄ ፊደላት እንዴት እንደሚሰሩ እሳቸው የቁጥርን ሊቅ ስለነበሩ በዚያ ጊዜ አምጥተውታል። የካም መታሰቢያ የሚለው መጽሐፍ አለ። ስለዚህ ቁጥር ራሱ ብዙ ነገር አለው ማለት ነው። እና 12 የእግዚአብሔር መንግስት ቁጥር ብለው ይጠሩታል። ወንጌል ደግሞ በዓለም በአራቱ ማዕዘናት እንዲሰበክ ታዟል። በአብ በወልድ በመንፈስ ቅዱስ ስም ምን በሉ ተብሏል? አጥምቁ፣ ሁሩ ወመሐሩ፣ ሂዱ አስተምሩ፣ ዓለምን ሁሉ ዙሩ፣ ደቀ መዛሙርት የማድረጋቸው አጥምቁ ተብለው ተሰደዋል ሐዋርያት። የሚያጠምቁት በሚያጠምቁበት ጊዜ የስላሴ ልጅነት ነው ለሚያጠምቋቸው የሚሰብኩት አይደለ? ስለዚህ የሚሰብኩት ነገረ ስላሴ ነው፣ ምስጢረ። መጀመሪያ አንድ አማኝ ሲመጣ የሚማረው ምስጢረ ስላሴ ነው፣ የመጀመሪያው ምስጢር አይደለ? ነገረ እግዚአብሔርን በደንብ ማወቅ ስላለበት። አካላተ ስላሴ ስንት ናቸው? ቅድስት ስላሴ ስንት ናቸው? በመጀመሪያ አንድም ሶስትም። አካላተ ስላሴ ስንት ናቸው ማለት ነው? ሶስት ናቸው። ይህ የአካላተ ስላሴ ነገር በአራቱም የዓለም ክፍላት ይሰበካል። ስለዚህ አካላተ ስላሴ ሶስት ናቸው ስንል አራት ሲባዛ ሶስት ስንት ነው? 12 12 ይሉና ይሄ የእግዚአብሔር መንግስት ቁጥር ነው። በምድር ያለች የእግዚአብሔር መንግስት ታሪክ ይባላል። የቤተ ክርስቲያን ቀሲስ ዶክተር ምክረ ስላሴ እናውቃቸዋለን። የቤተ ክርስቲያን ታሪክ ትልልቅ መጻሕፍት አላቸው እና የእግዚአብሔር መንግስት ታሪክ በምድር ላይ ነው የሚለው መጻሕፍት ይረሳቸው። የእግዚአብሔር መንግስት በምድር ላይ የእግዚአብሔር መንግስት ታሪክ በምድር ላይ ቁጥር አንድ አለ፣ ቁጥር ሁለት መጻሕፍት አለ። ስለዚህ እንዲህ ተብሎ ይታሰባል። 12 ምን ያዝና የሰው ልጅ ቁጥር ደግሞ 5 ቁጥር ይታሰባል። ምክንያቱም የሰው ልጅ 5 የስሜት ህዋሳት አለ። አባ ቴዎፋን የተባሉ አባት ሰውን ቤተ መቅደስ ይሉታል። ምን ይሉታል? ማን ነው? ቤተ መንግስት ይሉታል። ቤተ መቅደስ ነው ቅዱስ ጳውሎስ ይሉታል። ቤተ መንግስት ይሉትና ቤተ መንግስት ደግሞ ንጉስ ወይ ንግስት አለ። ስለዚህ አንዲት ንግስት አለችው። ይሄ ቤተ መንግስት ቤት ነውና ደግሞ በሮች መስኮቶች አሉት። አንድ በርና 5 መስኮቶች አሉት ይላል። ንግስት የተባለችው ነፍስ ነች። ሰው ቤተ መንግስት ነው። ንግስቲቱ በደንብ ቤተ መንግስቱ ማስተዳደር መቻል አለባት። ነፍስ በደንብ ማስተዳደር መቻል አለባት። ምናስበው በነፍሳችን ነው፣ ምናስተውለው በነፍሳችን ነው። ስለዚህ በማስተዋላችን በደንብ ሰውነታችንን መምራት መቻል አለብን። ካለዚያ ቅኝ የተገዛ ሰውነት ይሆናል። ኃጢአት ቅኝ የገዛው፣ ዲያብሎስ ቅኝ የገዛው ቤተ መንግስት ይሆናል። እንደዚያ እንዳምን እግዚአብሔር አምላክ ይባል። እንደዚያ እንዳይሆን 5 መስኮቶችና 1 በር አለዋል። አንድ በር የተባለው አይምሮ ማስተዋል። አንድ 5 መስኮቶች የተባሉት ደግሞ ምኖች ናቸው? የስሜት ዋሳ መስኮቶች። ክፉ ነገር ሲመጣ ይዘጋሉ፣ ደግ ነገር ሲመጣ ይከፈታሉ። ስለዚህ ንግስቲቱ ብልጥ ሆና ክፉ ሲመጣ መዝጋት አለባት፣ ደግ ሲመጣ መክፈት። ለምሳሌ ጆሮ የተባለውን መስኮት ሐሜት ሲመጣ መዝጋት፣ ቃለ እግዚአብሔር ሲመጣ መክፈት። አይን የተባለው መልካም ነገር እንዲያይ ማለት። አያችሁ ንግስቲቱ ነች የምትቆጣጠረው ብለው ይናገራሉ። እና መስኮቶቹን ቁጥር 5 ያደርጉታል።
ስለዚህ የእግዚአብሔር መንግስት እኛን ሊማርከን የሚችለው ባራቱ ማይዘና ተሰንቆ በስሜቱ አሳችን በኩል ነው እንጂ አስገድዶ የሚያስገባ አይደለም። ደግሞ ህሊና ጋውስጥ ተቀምጦልናል። የሰው ልጅ በገልቡና ባይማር ኖሮ መሻቱ ወዲ አምላክን ይፈልጋል አይደል? በራሱ ልቡ ነው አምላክን ይፈልጋል። እሱም ይነግረናል በሩ የተባለው አይምሮ ማስተዋያው ህሊና እርሱ ራሱ ወደ እግዚአብሔር ይጎትቷል። እንደገና ደግሞ በመስኮቶቹ ቃሉን ስንሰማ ታምራት ስናይ ምን ስንል እንድንሳብ ይጠበቅብናል። አያችሁ? ስለዚህ እግዚአብሔር መንግስት ታሪክ በዓለም ዙሪያ ሲሰበክ አምስቱን ሐዋሳት እየሳበ ነው ማለት ነው። 12 ሲባዛ 5 ስንት ይሆናል? 60 60 ንግስታት የተባሉት ይሄንን ሁሉ ምስጢር የያዘ ነው። ስለዚህ ዓለም ሁሉ አለ ማለት ነው። 60 ንግስታት 80 ቁባቶች ሲምን ማለት ነው። ባጭሩ ንፍታዊ 10 ተቀያያሪው የምድር ህይወት ወይም ቤተክርስቲያን በሁለት ተከፈላለች አይደል? የመጀመሪያ በምድር ያለችው ሁለተኛ በሰማይ ያለችው። እቺኛ ተጋዳዩታ ቤተክርስቲያን ትባላለች። ቸርች ሚሊታንት የምንላት የምንጋደልኛ በውስጡ አለ። በላይ ያለችው ደግሞ ድል አድራጊዋ ቤተክርስቲያን ቸርች ትሪያምፋንት ትባላለች። እነ ቅዱስ ጳውሎስ እዛ ነው። እነ ቅዱስ ዲዮናሲዮስ ቅድም ያነሳናቸው እዚያ ነው። ድል አድርጓል። ከዲያብሎስ ጋር ከስሜት ጋር መታገል የለባቸውም። እዛ እዚህ ነው ተጋድሎ ያለ። አያችሁ ተጋዳ ላይ ታለች ደግሞ እዚያ ድል አድራጊዋለች ቤተክርስቲያን። ስለዚህ የዚህችኛዋ ቁጥር 10 ቁጥር ነው። ቴምፖራሪ ላይፍ ነው የሚወክል ነው 10 ቁጥር። ስለዚህ በዚህ ህይወት እንድንመራበት ለዚህች ቤተክርስቲያን 10 ቁጥር ትእዛዛትን አስቀድሞ ሰጠ ይላል። የዚያኛዋ ደግሞ ቁጥሯ 8 ነው። 8 እንደው 8ኛው ቀን ሲባል ሰምተን እናውቃለን። የሳምንቱ ቀናት 8 ቀን አላቸው። ስንት? 7 አይደለ? አንድ መጽሐፍ የታተመ ይመስለኛል 8ኛው ቀን የሚል ዓለማዊ ነው መሰለኝ። አላነበብኩትም እኔ ግን 8ኛው ቀን የሚል መጽሐፍ ሲተዋወቅ ትዝ ይለኛል። 8th day እየተባለ የሚነገረው ያንን ለማመልከት ነው። 8ኛ ከሰኞ እስከ እሁድ ያሉ ከእሁድ እስከ ቅዳሜ ያሉ እለታት አሉ። ከነዚያ ውጪ ያለ ማለት ነው 7ቱ ቀናት አሉ። ከ7ቱ ውጪ ያለ 8ኛ ቀን ይሄ ቀን የምጽአት ቀን ነው። ምክንያቱም ይሄ ዓለም 7ቱ ቀናት የሚዘዋወሩበት ነው አይደል? አንዱ ሳምንት ሲያልፍ ሌላው የሚመጣበት ነው። 8ኛው ቀን ማለት የክርስቶስ ምጽአት ነው። ያቺ ቀን የተባለችው እሷ ነች ምጽአቱ። ስለዚህ ክርስቶስ ሲነሳ እንኳን በ8ኛው ቀን ተነሳ ብለው ያመሰክሩታል። ምን ማለት ነው? የአሮጌው ሳምንት የጀመረው እሁድ ላይ ነው። ሁልጊዜም ሳምንት የጀመረው ከዚያ ማላ ያበቃል። ቅዳሜ ላይ አብቅቶ ወይም ደግሞ እሺ ቅዳሜ ላይ አበቃና የአዲሱ ሳምንት የመጀመሪያ ቀን የዚያ የአሮጌው ሳምንት 8ኛው ቀን ላይ ክርስቶስ ተነሳ። በምጽአት ጊዜ የዚህ ዓለም ሳምንታት አልፎ 8ኛው ቀን ስትመጣ እናንተ ትነሳላችሁ ማለት ነው ይላሉ ሲገልጹ። ስለዚህ 8 ሲባዛ 10 ይሆናል 80 ይሆናል። 80 ቁባቶች የተባለው ይሄ ነው። በምድርም በሰማይም ያሉት ሁሉ እነሱ ሁሉ አይ ንግስታቱን ምድርን ሁሉ አይ ንግስታቱን እንደዚህና ደግሞ ደናግላን እልፍ ናቸው አይቆጠሩም ማለት ግን ረግቤ መደምደሚያ ስንት ናት አያችሁ? ሙሽሪት ግን ትንሽ እመቤታችን ይህ ሁሉ ታይቶ ከዚህ ሁሉ ተወዳድረው እሷ ግን እንዴት ነች ክርስቶስ የመረጣት? እንዴት የሚደንቅ ነው ማለት ቤተ ክርስቲያን ግን እንዴት ናት? እንዲህ ሲገለጣት ቁባትና ንግስታት ተብሎ የተለየበት ምስጢር አንደኛው ቤተ ክርስቲያን የሚታይም አላት ማይታይም አላት። ለምሳሌ በጥምቀት ስንነከር የሚታይ ነው መነከራችንን እናውቃለን። የስላሴ ልጅነት ስንቀበል እናውቃለን አናውቅም? የሚታየው ነገር አላት ማይታይ ደግሞ እልፍ አይላፍ ምስጢራት አላት። መቤታችንም እንደዛ እኛ ያየነው ቅድስና አለ እኛ ያየነው እንደ መልዕልተ ፍጡራን መትሕተ ፈጣሪ እንላለን። ግን ምን አለ ደግሞ ሊቁ በውዳሴ ማርያም ላይ እበያ ለድንግል እይትካ ለተነግሮ አይደለ? የድንግልን ገናንነቷን መናገር አይቻልም። የማክሰኞ ውዳሴ ማርያም ላይ መናገር የማይቻል ገናንነት ደግሞ አለ። ቁባት ድብቅ ናቸው። በድብቅ ያተገለጸ ሚስት የተባለች ደግሞ ግልጽ ነች። ደግሞ የምናውቀው ግልጽ የሆነ ክብሯ ደግሞ አለ። አያቸው ግልጽ ክብራቸው ግልጽ ሆኖ አሉ። ክብራቸው የተሰወሩ ደግሞ አሉ። እንደ ስምዖን ጫማ ሰፊ አይነት ምናውቃቸው ቅዱሳን አሉ፣ ማናውቃቸው አሉ። እነዚህ ሁሉ ባሉበት ርግቤ መደምደሚያ ይገን ስንት ናት አለ? አንዲት ናት። ተመሳሳይ እኮ ነው። በኋላ ላይ መጣና ደግሞ ሉቃስ ወንጌሉን ሲጽፈው ሉቃስ 1:27 ላይ አንዲት ድንግል ነበረች አለ። ስንት ድንግል?
አንዴ ትድንግል ደናግላን ብዙ በመድር ላይ ያሉ እርሷን ግን አንዴ ትብሎ ላይ ጅቶ ተናገረ የሷ ድንግል ነኝ ይላል ስድስት ጊዜ ድንግል እንዳላታጣጀው ቢስ እንደ ወደዛ ልባ ራይ 12 ላይ ደግሞ አንዲት ሴት ብሎ ጠራት ሴቶች ብዙ ቅዱሳት አንስት እንኳን ብዙ አሉ ግን እሷ አንዲት ሴት አለ ለይቷለች አንዲት የሚለው ለሷ አንዲያ አንድ ለናቱ ነው የሚባል ነገር ተተለመደላችሁ አይደል እንዲያ ይለው ተራ ያጠራ ስለዚህ በዚህ ልክ እንዲህ መግለጹ በእነዚህ ምስጢራት ማየት እንችላለን በእውነት ከምስጢራቱ ረድኤት በረከትን ያሳተን በእውነት ወደ ቀጣዩ ምዕራፍና ወደ መጨረሻው ክፍል ርዕሳችን አድርገን ወደ ተናገርነው ከዚያ ቀጥሎ ይመጣል ምን አለ ስለሷ ተናግሮ እንዲመጣና መጨረሻ ላይ እንደ ማለዳ ብርሃን የምትጎበኝ እንደ ጨረቃ የተዋበች እንደ ፀሐይ የምታበራ ብርሂት የሆነች ነገራ ደግሞ ዓለማ ይዞ እንደተሰለፈ ሰራዊት የምታስፈራ አላት ፀሐይ የምትወጣው በማለዳ ነው ወይስ በምሽት ነው እመቤታችን ማለዳችን ናት ዘመን ሁሉ ጨልሞ 5500 ዘመን ጨለማ ዘመን ነው የሚባለው ለዚያ ክርስቶስ ሲወለድ ህዝብ ዘይነብ ብሩስ ተሰመ ርእየ ብርሃን አቢ ብርሃንን አየ እስከዚያ በሻማ በአምፖል ሌመት የነበረ ምሽት ብቻ ነበር እስከዚያ ድረስ ምሽት ብቻ ማለዳዋ ስትመጣ ምድር ማለዳዋን አጣ ነበር ማለዳዋ ስትመጣ ግን ማን መጣ ፀሐይ ጽድቅ ክርስቶስ መጣ አለ ውእቱ ብርሃን ላለ እኔ የዓለም ብርሃን ነኝ አለ እሱ መጣ ለዓለም አበራ አያችሁ እሷ ማለዳችን ነው እሷ ባትኖር ማለዳችን እኮ አይኖርም ነበር ወንድ ፀሐይን ያየንባት ማለዳችን ምድር መሽቶባት ሳለ የነጋላት በድንግል ማርያም ስለዚህ እንደ ማለዳ ብርሃን የምትጎበኝ አላት እንደ ጨረቃ ውብ አላት ጨረቃ በራሷ ውብ ናት ወይስ የፀሐይን ብርሃን ውበት ነው የምታንጸባርቀው የፀሐይን አይደለ ዲዮናሲዩስም እኮ የእግዚአብሔር መለኮታዊ ጸጋ የሚያንጸባርቅባት አይደል ያላቀደም ስናነ የእግዚአብሔር ጸጋ በላዋ ላይ ያለውን እንዴት ችዬ ከፊቷ ቆሜልኝ የምናገረውን ነገር ግን ይገባቸዋል የሚል እኮ ነው የሚመስለዋል ይገባቸዋል ግን ትረዱኛላችሁ የምናገረውን ነገር ሊረዳልኝ የሚችል አንድስ እንኳን የለም ማለት ቅዱስ ጳውሎስ ወደ ሰማይ ሄዶ ሲመጣ ግን እንደገባው ምን ብሎ ያብራራል ተነጥቆ ሰማይ ላይ ያለ በምድር ቋንቋ ሊገለጥ አይደለም ቋንቋ ራሱ ኃላፊ ነው የማታርፍ እመቤታችንን እንዴት ብሎ ያብራራል ኃላፊ የማያልፈውን ፋይናይት የሆነ ኢንፋይናይት የሆነውን እንዴት ያብራራል አይችልም ኢንፋይናይት ሆኖ የእግዚአብሔርን ክብ ቅዱሳን ላይ ያረፈው እኮ ያ ነው እና እንደ ጨረቃ ውብ የሆነ ሲል ደግሞ የክርስቶስን ነገር የምታንጸባርቅ ከእሷ በላይ የሚያንጸባርቅ የለም ከዚያ ቀጠለና ግን ማለዳ ጨረቃ ብሎ አላበቃ እንደ ፀሐይ ደግሞ የምታበራ አለ እንደማን የምታበራ አነ ውእቱ ብርሃን ላ እኔ የዓለም ብርሃን ነኝ ያለ ክርስቶስ ዮሐንስ 8:12 ላይ ማቴዎስ 5:14 ላይ ቅዱሳንን ምን ብሏቸዋል? እናንተ የዓለም ብርሃን ናችሁ ብሏቸዋል። ስለዚህ ቅዱሳን ብርሃን መሆናቸው ይደንቅ አይደለም። እመቤታችንም ብርሃን ነች። በዚህ አንጻር ስናየው ግን የእርሷ ብርሃንነት እንደ ሌሎቹ አይነት አይደለም ይለያል። ቅዱሳንስ እሺ የጸጋ ብርሃን አላቸው። እርሷ የጸጋ ብርሃን እንደ ቅዱሳን ከእነርሱ የበለጠው ሆኖ አላት። ከዚያም ተጨማሪ ግን የባህሪ ብርሃን የሆነው እርሱን ወልዳው እመ ብርሃን ትባላል። እመ ብርሃነ ባህሪ የምትባል ማለት ስለዚህ ሳይ ስለዚህ እንደውም በቴዎሎጂ ያሉ እኮ ስግደት በሁለት ይከፈላል አይደል ለምሳሌ አንደኛው የባህሪ ስግደት ሁለተኛው የምን ስግደት የጸጋ የባህሪ ስግደት ለማን ነው የሚገባው ለእግዚአብሔር ይሄንን ላትሪያ ይሉታል የጸጋ ስግደትን ደግሞ ዱሊያ ብሎ ይጠሩታል ለቅዱሳን የሚገባው የእመቤታችን ምን ነው ብሎ ተጨነቁ። የጸጋ ስግደት ካልነው ከቅዱሳን እኩል ሊሆንብን ነው ደግሞ ከፍ ይላል እውነቱ ያ ነው። ስለዚህ ለክርስቶስ የሚገባው ለእግዚአብሔር የሚገባው ለአትሪያ የባህሪ ስግደት፣ ለቅዱሳን የሚገባው ዱሊያ፣ ለእመቤታችን ግን ሃይፐር ዱሊያ ከዱሊያም ከፍ ያለ። የእኛ ሊቃውን ደግሞ ምን ይላሉ? መልዕልተ ፍጡራን መድኅተ ፈጣሪ። አያችሁ ከፍጡራን ሁሉ ከፍ ያለች ከፈጣሪ ዝቅ ያለች ሲሚጠራታል። ይቺ ውብ የሆነች እናት ደግሞ የምታስደረግጥ ናት።
ይሄ መጠቅለያው ይሆናል። የግሪኩ ይሄ የተናገረው ለነፍስም የሚሰራል። ነፍስ እጅጉነት የክርስቲያን ነፍስ ክርስቲያኑ ራሱ ካላቆሽ ያደረገ እንደገና ደግሞ የምታስደነግጥም ነው፣ ሌሎች የምታስደነግጥ። በዚህ አኮ ነው ቅዱስ ኤፍሬም ብለን ስንጠራ ይደነግጣል። ጋኔን ካለ በመሀል የምታስደነግጥ ነች የነሱ ነፍስ። አያችሁ፣ የምትረብሽ ሌሎች የነሱ ነፍስ። እና ክርስቲያን ማለት ኃይልን ከውበት ጋር የሚይዝ ነው ብሎ ይገልጻል። ኃይልን ከምን ጋር የሚይዝ? ስለዚህ ክርስቲያን ማለት ውብ እና ኃያል ማለት ነው። ውብ ሆኖ ልፍስፍስ አይደለም። አበባ ውብ ሆና እንደምትቀጠፈው አይነት አይደለም። ውብ ሆኖ ኃያል ነው ክርስቲያን ማለት። የክርስቲያን ነፍስ እንደዚያ ናት ብሎ ይገልጽና ውበቱ ምንድነው? ቅንነቱ ምንድነው ብሎ ሲገልጽ ማን ነው ኃይሉ ምንድነው ሲል ውበቱ ቅድም እንዳልነው ቅንነት፣ ትህትናና እርጋታ ብሎ ይገልጻል። ኃያልነቱ ደግሞ ብርታቱ፣ ጽናቱ። ባስሊዮስ እዚህ ጋር ጥሩ ምሳሌ ነው። አንዲት ሴት ሁላችንም የምናውቃል በወዳሴ ማርያም ትርጓሜ ላይ ኃጢአቷ እንዲፋቅላት ያቻል ፋቅላትን ወደ ባስሊዮስ ስትሄድ ወደ ማን ይመራት ነበር? እኔ ይህንን መፋቅ አልችልም እያለ ወዴት ይመራታል? ወደ ቅዱስ ኤፍሬም አይደለ? ታሪኩን አንተርቀውማ። ትሁት ነው የሚያል አያችሁ፣ ትሁት ነው ባስሊዮስ። ሌሎችን ብዙ ታሪክ መተረክ እንችላለን። ግን በአንድ ወቅት ቫለንስ የተባለ ንጉሥ መጣና የአርዮሳውያንን ትምህርት ካልተቀበል ሀብትህን ሁሉ ወርሳለሁ፣ በግዞት ሌላ ቦታ ልካለሁ፣ ማትወደው ስፍራ፣ መከራ ያለበት ስፍራ፣ ሶስተኛ ሰቃይቼ እገልሃለሁ አለ። ቅዱስ ባስሊዮስ በጥባት ከፊቱ ቆሞ ምን ብሎ መለሰለት? በእሱና በአገረ ገዢው ፊት ሀብትህን ወስዳለሁ ላልከው ያለኝ አንድ መጽሐፍና በክርስቶስ ፊት ስቆም የምለብሰው ካባ ነው። የሚያሳስኑ እነሱ ናቸው። አያሳሳኝ፣ የሚያሳሳኝ ሀብት የለኝም። በግዞት ልካለው ያልከኝ ክርስቶስ የሌለበት ስፍራ ታደርሰኝ እንደሆነ እስኪ ያለ ምትልከኝ ስፍራ ላይ ሁሉ እርሱ ስላለ አይገደኝም፣ አይጨንቀኝም። እገላሃለው ላልከው ብትገለኝ ቸርነትን ታደርግልኛለህ። እንደ ቅዱስ ጳውሎስ ብዬ ከክርስቶስም ጋር ልኖር እናፍቃለሁ እና ያንን ቀን ስለምታቀርብልኝ እንደውም በጣም ደስ ይለኛል አለ። እናንተ አይነት ሰው ገጥሞኝ አያውቅም ሲለው ምናልባት ክርስቲያን ከዚህ በፊት ገጥሞ ስለማያውቅ ይሆናል አለ። ይደንቅ ነው አይደለ? ሰይፍ የያዘ ሰራዊት ፊት ቆሞ እንዲመሰክር በእውነት የሚገርም ብርታት ነው። ውብ ሆኖ ኃያል ነው አያችሁ፣ ውብ ነው ኃያል ነው። ቀጠለ ሌላ አገረ ገዥ ከእሱ ጋር በቃ መነጋገር ተወ። ቫለንስ ከዛ በኋላ ፈራ፣ አገረ ገዥ ፈራ። በአንድ ወቅት ታዲያ በጣም ተመሳጨና ሌላ አገረ ገዥ ደግሞ ባስሊዮስን፣ ባስሊዮስ ሆይ ነግሬ አለው ይህንን ክርስትና ማስተማር ካላቆ ጉበትህን ነው ማወጣልህ። አረ እንደውም ውስጦ ነው አስቸግሮኛል፣ እባክህን አውጣልህ። ይህንን ፌዝ ኦፍ ፋዘርስ ብለው ጳውሎስ ማር ግሪጎሪዮስ በጻፉት አጭር ጽሁፍ ላይ ነው ያገኙት። ና እንደ ውስጦን አስቸግሮኛል አውጣልኝ ሲል ተነገረ። ሰይፍ ይዞ እንዲህ እያስፈራሩ እንዲህ ብሎ መናገር ምን አይነት ጥባት ነው? ምን አይነት ብርታት ነው? ትሁቴ የሆነችው ነፍሱ ደግሞ እንዲህ ብርቱ ነች። እንደመቤታችን ትሁት የሆነ የለም፣ እንደመቤታችን ደግሞ ብርቱም የለም። ስለዚህ አላሜ ነው እንደተሰለፈ ሰራዊት የተባለችው ለዚያ ነው። ነፍስ ሁሉ ደግሞ ለዚህ የተጠራች ነች። ፍጹም ትሁት እንድትሆን ፍጹም በጸሎት ውስጥ በክርስትና ውበት ውስጥ አፖፋቲዝም በተባለው ቴዎሎጂ ውስጥ እንድትኖር የተጠራች ነች። የምዕራቡ የምን ብዙ የእኛ አንዱ መገለጫው የምስራቅ ኦሪየንታል ውበት ያለው ይባላል። የምስራቅ ኦርቶዶ የኢትዮጵያ እንደ አምልኳችንን ስናየ ውበቱ የሚደንቅ እኮ ነው አይደል? በተለይ አውቀው ሲገቡበት አይደንቅም? እንደ ስኮላስቲክ አይደለም፣ እንደ ትምህርት ቤት ዲሲፕሊነሪ ብቻ ሆኖ የቀረ አይደለም። እጅ ውብ እኮ ነው፣ ውብ በእውነት እንደ ያሬድ ዜማ ውብ የት አለ? እንደ ድርሰቶቹ ውብ የት አለ? ሆነ በተለይ የኢትዮጵያና የሶሪያማ የተለየ ይባል የቴዎሎጂ መምህራን የሚስማሙባት ውብ የሆነ የምስራቁ ቴዎሎጂ ሚስቲሲዝም ተብሎ ሚስቲካል ቴዎሎጂ ተብሎ የሚጠራው ተማይዋዊ ብለው የተተረጎመ ተብሎ የተተረጎመ እና በዚያ ውበት ውስጥ መኖር የነፍስ ይገባታል። እንዲህ መኖር ነፍስን እጅግ ውብ ያደርጋታል። እንደገና ደግሞ ጥሩ እንድትሆን ያደርጋታል፣ ጥሪት እንድትሆን ያደርጋታል። እንደዛ እንድትሆን እግዚአብሔር አምላክ ነፍሳችንን ይርዳት በእውነት ይርዳት በእውነት። እንደ ማለዳ ብርሃን የምትጎልም እንደ ጨረቃ ውብ የሆነች እንደ ፀሐይ የበራች ዓላማ ይዞ እንደተሰለፈ ሰራዊት
የምታስፈራ ይቺ ማንናት ለሚተሳለው የተነጋገር ነው የተማማር ነው በልቡናችን ያሳደረብን ያስተማረ የነከረ የደሰሰ ለአምላክ እግዚአብሔር የተመሰገነ ይሁን እስላም እግዚአብሔር በመምራችን ላጥሮ የመከረን ያስተማረን ሉለ ባህሪ የቅዱሳን አምላክ እግዚአብሔር ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። እኛም ለተሰማነው ቃል 30 60 መቶ ፍሬንድ እና ፍራ እግዚአብሔር አምላክ ይርዳን። ትምርቱን ላስተማሩን ለመምራችን ረጅም እድሜን ሙሉ ጤንነትን ያድልልን። እንግዲህ ይህን መሰል ትምርት አስተምረውናል። እንግዲህ በድጋሚ ቃልዎት ያሰማልን መንግስተ ሰማያትን ያወርስልን